ሰላም ሰላም ጤና ይስጥልኝ እንደምን አላችሁ እንኳን ወደዚህ ዩቲዩብ ቻናል መጣችሁ ሰብስክራይብ ያላረጋችሁ ሰብስክራይብ በማድረግ እንደዚህ ወቅታዊ የሆኑ መረጃዎችን እንዲሁም ቴክኖሎጂ ነክ የሆኑ መረጃዎችን እና ታገኛላችሁ ማለት ነው ሰብስክራይብ አድርጋችሁ ከዛም ከተለ ደወል ምልክት አለች እሷን ነክታችሁ እኔ መለቃቸው ቪዲዮዎች ሁሉ ለእናንተ በኖቲፊኬሽን መልክ ያሳውቃችኋል ማለት ነው ቪዲዮ ስለቅ በቀላሉ ለእናንተ ያሳውቃችኋል ማለት ነው እንደዚህ ካደረጋችሁ እንግዲህ ዛሬ ይዤላችሁ የመጣሁኝ ብዙን ጊዜ ስለ ስልካችን ብዙዎቻችን የማናውቃቸው ነገሮች አሉ ለዛሬ ግን ይዤላችሁ የመጣሁት የሞባይላችን ስልካችን ሚሞሪያችን ኢንሳፊሽንት ያለ የሚያስቸግረን እንዲሁም ሌሎች መረጃዎችን ይዤላችሁ መጣ ነው የመጣሁት ማለት ነው እንግዲህ የሞባይላችን የሞባይል ስልካችን ሚሞሪ ሞልቷል የሚል መልእክት ይመጣል ማለት ነው እንግዲህ አብዛኞቻችን በስልካችን ላይ ቪዲዮ ሙዚቃ አፕሊኬሽን ስንጭን ሚሞሪ ሞልቷል ያለ ያስቸግረናል ማለት ነው ወይም ኢንሳፊሽንት ስቶሬጅ የሚል መልእክት የመጣ የፈልግነውን እንዳንጭን ይከለክለናል ማለት ነው ስለዚህ ለነዚህ ነገሮች ነው እንግዲህ ዛሬ ይዤላችሁ የመጣሁት ማለት ነው እንዲህ አይነት ችግር ሲገጥመን እንዴት ሚሞሪያችንን ነፃ ወይም ፍሪ ማድረግ እንደምንችል እንመለከታለን ማለት ነው ከዛ በፊት ግን ሚሞሪ ሞልቷል ወይም ኢንሳፊሽንት ስቶሬጅ የሚል መልእክት ለምን እንደሚመጣ እሱን እናያለን እንግዲህ አንድሮይድ ኦፕሬቲንግ ሲስተም አንዱ ስራ አፕሊኬሽን ኢንስታል ስናደርግ አፕሊኬሽንና ከነሱ ጋር የተያዙ ፋይሎችን ለማስቀመጥ ነው አፕሊኬሽኖችና ከነሱ ጋር የተያዙ ፋይሎችን ማስቀመጫ ቦታ ሲያጣ ሚሞሪ ሞልቷል ይለናል ማለት ነው አፕሊኬሽኖች የሞባይላችንን ስቶሬጅ ይጠቀማሉ እንዴት የሚለው እንግዲህ ሶስት ነገሮች አሉት እንግዲህ አንደኛው አፕሊኬሽኖቹ ለራሳቸው የሚወስዱት ቦታ አለ ሁለተኛ የአፕሊኬሽኖቹ ዳታ ማስቀመጫ የሚጠቀሙበት ቦታ አለ ሶስተኛ የአፕሊኬሽኑ ካሽ ወይም ጊዜያዊ ፋይል ማስቀመጫ ቦታ ይፈልጋል ማለት ነው ከዚህ ካሽ ወይም ጊዜያዊ ፋይሎች በጣም ብዙ ቦታ ሊይዙ ይችላሉ እኛ ግን እነዚህ ነገሮች እንግዲህ ወይም ካሽ ወይም ጊዜያዊ ፋይሎች የት ላይ እንደሚቀመጡ አናቃቸውም ድሌት ለማድረግም ያስቸግራሉ ማለት ቦታቸውን የት ላይ እንደሚቀመጡ ስለማናቃቸው ስልካችን ቢዚ እያለ ብዙን ጊዜ ያስቸግረናል ማለት ነው እና እነዚህ ካሽ ወይም ጊዜያዊ ፋይሎች የምንላቸው ብዙን ጊዜ ቦታቸው ግልጽ አይደሉም የት ላይ እንደሚቀመጡ አይታወቁም ማለት ነው ስለዚህ እነዛ ደግሞ አንደኛ የስልኩን ስቶሬጅን ፉል ይላል ሌላኛው ደግሞ ስልኩ የፈለግነውን ነገር ከፍተን በፈለግነው ጊዜ እንዲሰራ አያደርግም ማለት ነው ስልኩን ቢዚ ያደርገዋል ማለት ነው ስለዚህ እንግዲህ ወደ መፍቲው ስንሄድ ከመፍቲው በፊት መጀመሪያ ስቶሬጃችሁን ምን እንደሚሞላው ታዩታላችሁ የስልካችሁ ስቶሬጅ መረጃ ለማየት ከታች ያሉትን ስቴፖች ይከታተሉ ይላል እንግዲህ እዚህ ጋር እንደምታዩት ሴቲንግ ትገባላችሁ እዚህ ላይ ሴቲንግ ትገባላችሁ ከዛ ስቶሬጅ የሚለውን ውስጥ ይግቡ ነው የሚለው ከዛ የራም ኢንተርናል ስቶሬጅ የሲዲ ካርድ የያዙትን መጠን በፐርሰንት ያሳያችኋል ይላል እንግዲህ ኢንተርናል ስቶሬጅ የሚለውን ይጫኑ አቬሌብል የሚለው እንግዲህ እዚህ ላይ አሁን በጽሁፍ እዚህ ላይ ያስቀምጡላችሁ እዚህ ላይ ያነበባችሁ ሁሉን ነገር ማየት መከታተል ትችላላችሁ ማለት ነው ኢንተርናል ስቶሬጅ የሚለውን ይጫኑ ይላል እንግዲህ አቬሌብል የሚለው ላይ አሁን ያላችሁ ነፃ የሆነ የሚሞሪ መጠን ነው ሲስተም ኦፕሬቲንግ ሲስተሙ ለራሱና ከስልኩ ጋር ለሚመጡ ለእያንዳንዱ አፕሊኬሽኖች እንደ ሴቲንግ ክሮም ፎን ጂሜል ጉግል ኮንታክት ፎን ፎቶ ለማስቀመጥ የተጠቀመጠበት ሚሞሪ ያሳየናል ማለት ነው ኦነርስ የሚለው እንግዲህ ኦነርስ የሚለው ላይ እኛ የጫናቸውን አፕሊኬሽኖች ፎቶዎች ወዘተ በዝርዝር ያሳየናል እንግዲህ እዚህ ላይ
ሴቲንግ ላይ ስትገቡ እንግዲህ ስልኩ እያንዳንዱ የስልክ እንትን የተለያየ ነው። የስልኩ ሴቲንግ ማለት ነው። እንደዚህ ታረጉት እንግዲህ አቬሌብል የሆኑትን ለምሳሌ ቀድም አቬሌብል የሆኑትን የሚለው ላይ አሁን ያላችሁ ነፃ የሆኑ የሚሞሪ መጠን ነው የሚለን። ስለዚህ እንግዲህ አቬሌብል ማለት እዚህ ላይ የምታዩት እንግዲህ የእናንተ ሚሞሪም ሊኖራችሁ ይችላል። የኔ ኢንተርናል ስቶሬጅ ነው፣ ግን እዚህ ላይ እንደምታዩት በእንትን ከፋፍሎ በካታጎሪ ከፋፍሏቸዋል። አፕ የሚል አለ፣ የያዘው መጠን ያሳያችኋል። ኢሜጅ፣ ቪዲዮ፣ አውዲዮ የሚል ነገር አለ። ስለዚህ እንግዲህ ኳልኩሌት አድርጎ ራሱ ያሳያችኋል ማለት ነው። እንግዲህ አቬሌብል የምንለው እዚህ ላይ ያለውን ያሳየናል ማለት ነው። እንግዲህ ሲስተም የሚባለው እዚህ ላይ እንደምታዩት ሲስተም ኦፕሬቲንግ ሲስተሙ ለራሱ እና ከስልኩ ጋር ለሚመጡ ለአንዳንድ አፕሊኬሽኖች አንድ ሴቲንግ፣ ክሮም፣ ፎን፣ ኢሜይል፣ ጉግል፣ ኮንታክት፣ ፎቶ የመሳሰሉት እነዚህን የሚይዝ ነው ማለት ነው። እንግዲህ እዚህ ላይ እንደምታዩት ማለት ነው። ኦኬ እንግዲህ ሲስተም እዚህ ጋር እንደምታዩት ይህ ሲስተም አለ። እዛ አዘር ይላል፣ ሌሎች ካች ዳታ የሚል አለ። እዚህ ላይ ይሄንን ካች ክሊር ዳታ ማለት ይህ እንግዲህ የሆነ ወይም ይሄ ጊዜያዊ ፋይል የምንለው ይሄንን ክሊክ አድርጋችሁ ድሌት ማድረግ ትችላላችሁ ማለት ነው። ቢዚ እንዳይሆንባችሁ ስልካችሁ ስፔሱን ለማስለቀቅ እዚህ ላይ ካች የሚለውን እንግዲህ ይሄ ካች ዳታ የሚለው እንግዲህ ጊዜያዊ የሆነ ፋይል ነው። ይሄንን በየጊዜው የሆነ ነገር አፕሊኬሽን ስትከፍቱ እዛ ላይ የተከፈተው እዚህ ውስጥ ይቀመጣል ማለት ነው። ስለዚህ እሱን በየጊዜው ክሊር ማድረግ አለባችሁ ማለት ነው። ስለዚህ እንግዲህ ኦውነርስ የሚለው ደግሞ ኦውነር የሚለው ለእኛ ላይ እኛ የጫናቸውን አፕሊኬሽኖች፣ ፎቶዎች ወዘተ በዝርዝር ያሳየናል ማለት ነው። እንግዲህ አሁን ከላይ ያያችኋቸው ፋይሎች ውስጥ ብዙ ቦታ ይዞ ሚሞሪያችሁን የሞላውን ትመርጣላችሁ። እንግዲህ እዚህ ውስጥ እንደምታዩት እዚህ ላይ ቪዲዮ ይላል፣ ኢሜጅ አለ፣ እዚህ ላይ ነን ያለ ነው። ሶ እንግዲህ እዚህ ላይ እንደምታዩት ያሳያችኋል የትኛው ነው። አሁን ለምሳሌ አፕ የሚለው እንግዲህ የተጠቀመው እንደ ትንሽ በአረንጓዴ ነገር አለ እዚህ ላይ እንደምታዩት። ስለዚህ እዚህ ውስጥ ያለውን ነገር ታዩታላችሁ፣ የትኛው ነው ብዙ ስፔስ ወይም ፉል የሆነው የትኛው ነው፣ ኢሜጅ ነው፣ ቪዲዮ ነው፣ አውዲዮ ነው፣ ወይስ ሲስተሙ ላይ ነው፣ ወይስ ደግሞ አዘር የሚለው ወይስ ካች ነው የሚለውን እዚህ ላይ ገብታችሁ ታዩታላችሁ ማለት ነው። ስፔሱን የያዘው የትኛው ነው መለየት ነው እዚህ ላይ እንግዲህ አፕሊኬሽኑ ነው ስልኬን ፉል ያደረገው፣ ወይስ ብዙ ኢሜጅ አለብኝ፣ ወይስ ደግሞ ቪዲዮ ብዙ ቪዲዮ አለ፣ ወይስ አውዲዮ ነው የሚለውን እዚህ ላይ ትመርጣላችሁ ማለት ነው፣ ታያላችሁ ማለት ነው። እንግዲህ ከዛ መቀጠል አፕሊኬሽን ከሆነ ብዙ ጊዜ የማትጠቀሙበትን አንስቴል ማድረግ አለባችሁ ነው የሚለው እዚህ ላይ እንደምታዩት በዚያው እያነበባችሁ እዚህ ላይ ስክሪኑ ላይ ይታያችኋል ብዬ አስባለሁኝ። የማትጠቀሙበትን አንስቴል ማድረግ ነው እንግዲህ እንደ መፍትሄ ማለት ነው። ስለዚህ እንግዲህ አንስቴል ለማድረግ ሴቲንግ አፕ፣ ከዛ አንስቴል ለማድረግ የፈለጋችሁት አፕሊኬሽን መርጣችሁ ስትጫኑት አንስቴል የሚል ሲመጣ አሁኑኑ ይጫኑ ይላል። ሶ ምንድን ነው እንግዲህ በዋናነት ይሄ ኢንስቴል ና አንስቴል የሚለው ለእናንተ ብዙም የሚከብዳችሁ አይደለም። ስለዚህ የማትጠቀሙበትን አፕሊኬሽን መርጣችሁ አንስቴል ማድረግ ነው ማለት ነው። ትልቅ ፋይል የሚይዘውን እነሱን ማስወገድ አለባችሁ። ስልካችሁ ላይ ዝምላችሁ ማስቀመጥ የለባችሁም። እዚህ ላይ እንደምታዩት እንግዲህ ቅድም እንዳለው አንስቴል ለማድረግ ሴቲንግ አፕስ ይላል። እንግዲህ እዚህ ላይ ገብተናል እንደምታዩት
እኔ ጋር ያሉት አፕሊኬሽኖቹ እነዚህ ናቸው። ሴቲንግ ባን እንግዲህ እንደምታዩት አፕላይ ግቡ ነው የሚለው። ምናልባት ብዙ ግልጽ የማይሆንላችሁ ሰዎች ካላችሁ የሚለውን ነው እንጂ ይህንን ለማድረግ ብዙቻችሁ የሚከብዳቸው አይመስለኝም። ስለዚህ እዚህ ውስጥ ትልቅ ፋይል ያለው የትኛው ነው የማልጠቀምበት አፕሊኬሽን የቱ ነው ብላችሁ መርጣችሁ እናንተ ትልቅ ሜጋባይት ያዘውን ያሳያችኋል። ለምሳሌ አሁን እዚህ ጋር እንደምታዩት የኔ ያሉት አፕሊኬሽኖች እነዚህ ናቸው ብያችኋለሁ። ግን የእናንተ ከዚህ የበለጠ ብዙ አፕሊኬሽን ይኖራችኋል። ሶ ከዚህ ውስጥ የትኛው ነው ትልቅ ሜጋባይት ያዘው? አንደኛ ትልቅ ሜጋባይት ያዘው የትኛው ነው ብላችሁ ትመርጣላችሁ። ሁለተኛው ደግሞ የማልጠቀምበት ጊዜያዊ አፕሊኬሽንስ የቱ ነው ብላችሁ መርጣችሁ። ለምሳሌ አሁን እዚህ ላይ ጉግል ፕሌይ ሰርቪስ ይላል 466 ሜጋባይት ነው ያዘው። ስኬችወርድ ፕሮ ይላል 234 ሜጋባይት ነው። ቴሌግራም 209 ሜጋባይት ነው። ስለዚህ እንደዚህ ሲመጣላችሁ የማትፈልጉትን አንስቴል ማድረግ ትችላላችሁ ማለት ነው። ፎቶ ከሆነም የማትፈልጉትን ፎቶ እየመረጣችሁ ብዙን ጊዜ በዚህ ላይ ሌላ ቪዲዮ ይዤ ልመጣ እችላለሁ በሌላ ጊዜ። እንግዲህ ፎቶ ከሆነ የማትፈልጉትን ፎቶ እየመረጣችሁ ማጥፋት አለባችሁ። ቪዲዮ ከሆነ የማትፈልጉትን ቪዲዮ እየመረጣችሁ ማጥፋት፣ አውዲዮም ከሆነም ምረጡና ያጥፉ ይላል እዚህ ላይ እንደምታዩት። እና ብዙን ጊዜ እንግዲህ ምንድን ነው አሁን ጉግል ፕላይ ስቶር ሴቲንግ ካላስተካከላችሁ ኢንተርኔታችሁን ኢንተርኔት ከፍቱ በራሱ ጊዜ አፕዴት የሚያደርጋቸው ነገሮች አሉ። ሌላው ቴሌግራም ስትከፍቱ ደግሞ የቴሌግራም ሴቲንጉን ካላስተካከላችሁ ኢንተርኔት ሴቲንግ ኢንተርኔት ስትከፍቱ ዳታውን ኦን ስታደርጉ በራሱ ጊዜ እናንተ ሳታዩት ዳውንሎድ ያደርጋል ኢሜጁንም እንዲሁም ደግሞ ቪዲዮ ሌሎችን ነገሮች ዳውንሎድ ያደርጋል እናንተ ሳታውቁት ውስጥ ለውስጥ ማለት ነው። እሱን ቴሌግራም ላይ እንዴት ማስተካከል እንደምንችልም እናያለን። ዳታ ስታበሩ ቶሎ ቶሎ ብራችሁንም እንዳይቆጥርባችሁ እንዲሁም ደግሞ እናንተ ሳታውቁት ዳታ ስታበሩ ዳውንሎድ እንዳያደርግባችሁ ኢሜጅ ዳውንሎድ እንዲሁም ቪዲዮ ዳውንሎድ አውዲዮ ዳውንሎድ እንዳያደርግባችሁ ቴሌግራም ላይ ሴቲንግ ውስጥ ተገብቶ የሚስተካከል ነገር አለ። እሱን እናያለን። ስለዚህ እነዚህ ነገሮች በጥንቃቄ ማየት አለባችሁ ማለት ነው። እንግዲህ ከዚያም ክሊር ዳታ የሚለውን በመጫን ሚሞሪ ላይ ያሉትን ፋይሎች ያጥፉ። ሲዲ ካርድ የስልኩ ዲፎልት ማስቀመጫ ለማድረግ ከፈለጋችሁ ሴቲንግ ጽሁፉ ላይ እዚህ ላይ እንደምታዩት ቴሌግራም አለ። እዚያ ላይ ገብታችሁ እየተከታተላችሁ ማስተካከል ትችላላችሁ። ሴቲንግ ስቶሬጅ ዲፎልት ራይት ዲስክ የሚለውን ፎን ስቶሬጅ የሚለውን ተመርጦ ታገኙታላችሁ። እናንተ ግን ሲዲ ካርድ የሚለውን ምረጡ። እንዲሁም ከዚህ በፊት የለቀቃችኋቸውን ቪዲዮዎችን በተከታተሉ ምርጥ እውቀትን ልታገኙ ትችላላችሁ ነው የሚለው። ስለዚህ ምንድን ነው ሲዲ ካርድ እና ኢንተርናል። እኔ ለምሳሌ አሁን ኢንተርናል ላይ ብቻ ነው ያለ። ሲዲ ካርድ ወይም ሚሞሪ ካርድ ካላችሁ ሁለቶችንም ነው የሚያመጣላችሁ፣ የኢንተርናሉን እና የሲዲ ካርድ። አሁን ያየነው ሲዲ ካርድ ካላችሁ የሚለውን ያው እንግዲህ እዚህ ላይ ጽሁፍ ላይም እያንብባችሁ መከታተል ትችላላችሁ። ሌላኛው ቴሌግራም ላይ ታች ዲስክሪፕሽን ስር ስላለላችሁ እዛ ላይ ገብታችሁ የተለቀቀ ስላለ እዛ ላይ እያንዳንዱን ስቴፑን ማየትና መከታተል ትችላላችሁ ማለት ነው። ስለዚህ እነዚህ ነገሮች ማስተካከል አለባችሁ ማለት ነው። ሌላኛው እንግዲህ በዚሁ አጋጣሚ ምናልባት ቴሌግራም ላይ ዳታ ስንከፍት ሚሞሪ ማለት ፉል እንዳያደርግብን ቪዲዮ እንዲሁም ደግሞ ኢሜጅ ዳውንሎድ እንዳያደርግብን ሴቲንጉን እንዴት ማስተካከል እንችላለን የሚለውን እናያለን ማለት ነው። ከዛሬ በፊትም የለቀቁት ቪዲዮ አለ። ስለዚህ ስለ ቴሌግራም እንዲሁም ፕላይ ስቶር ውስጥ ምን ምን ይስተካከላሉ የሚሉትን እነሱን የለቀቁት ቪዲዮ ስላለ እዛ ላይ ገብታችሁ ማየት ትችላላችሁ ማለት ነው። እንግዲህ በዚሁ አጋጣሚ መተን
ከፍተን እናያለን ማለት ነው። ሶ እንግዲህ እኔ ለምሳሌ ፕላስ ነው ቴሌግራም እየተጠቀምኩት ያለሁት ማለት ነው። የእናንተ ኖርማል ቴሌግራም ሊሆን ይችላል፣ ሞቦግራም ሊሆን ይችላል። ሴቲንጉ ተመሳሳይ ስለሆነ ሴቲንግ ላይ ምስተካከል ስለሆነ ምንድነው ማሳያችሁ ኢንተርኔት ስትከፍቱ አንደኛ ኢንተርኔት ወይም ዳታ ስትከፍቱ ብራችሁን ቶሎ ቶሎ እንዳይቆርጥባችሁ እንዳይቆርጥባችሁ ሌላኛው ደግሞ እናንተ ሳትፈልጉት እናንተ ሳትታውቁት ውስጥ ለውስጥ ዳውንሎድ እንዳያደርግባችሁ አውዲዮ ሊሆን ይችላል ቪዲዮ ሊሆን ይችላል። እንግዲህ እነሱን ሴቲንግ ካላስተካከላችሁ አንደኛ ስቶሬጁ ፉል ይላል፣ ሌላኛው ደግሞ ቢዚ ይሆናል ማለት ነው ስልካችሁ። ሌላኛው ዋናው ደግሞ የምትሞሉት ብር ቶሎ እንዳይቆርጥባችሁ ያደርጋል ማለት ነው። ስለዚህ ምን ታደርጋላችሁ? እዚህ ላይ ሶስት ሰረዞች አሉ እዚህ እንደምታዩት። እሷን ክሊክ ስናደርግ ሴቲንግ የሚለው ውስጥ እንገባለን ማለት ነው። ሴቲንግ ውስጥ እንገባ እንደዚህ ይመጣልናል። ስለዚህ ምንድነው ምናደርገው ዳታ ኤንድ ስቶሬጅ የምትለዋን እንፈልጋለን። ዳታ ኤንድ ስቶሬጅ የሚለውን እንደዚህ አሁን የእናንተ ይሄ ኦን ኦን ሆኖ ነው የምታገኙት ምናልባት ባለፈው። ስለዚህ የለቀቁት ቪዲዮ አለ ወይም እንዲሁም የምታውቁት ከሆነ ያያችሁት ሰዎች አይታችሁት ሊሆን ይችላል። ስለዚህ አሁን የእናንተ እንደዚህ ነው የሚሆነው። ይሄ ሁሉ እንደዚህ ሆኖ ታገኙታላችሁ ማለት ነው። ይሄ ሁሉ እኔ ስላስተካከልኩት ነው። ሶ የእናንተ ባይ ዲፎልት እንደዚህ ሆኖ ነው የምታገኙት። አሁን ባሳያችሁ ሴቲንግ ስትገቡ እንደዚህ ነው የሚመጣላችሁ። ስለዚህ እነዚህን እያንዳንዳቸውን አሁን ለምሳሌ እዚህ ላይ ዌን ዩዚንግ ሞባይል ዳታ ሲከፈት እናንተ አታውቁትም፣ ግን ውስጥ ለውስጥ ፎቶ ዳውንሎድ ያደርጋል በሉ ቪዲዮ ዳውንሎድ ያደርጋል ሌሎችንም ዳውንሎድ ያደርጋል። አታይ ደግሞ ዌን ኮኔክትድ ዋይፋይም እንደዚህ ዋይፋይ ስታገኙ ሲያገኝ ስልካችሁ ዋይፋይ ስትከፍቱ ዋይፋይ ስትጠቀሙ ፎቶ ቪዲዮ እዚህ ላይ ዳውንሎድ ያደርግባችኋል ማለት ነው። ስለዚህ እናንተ ካለናንተ ፐርሚሽን ካለናንተ ፍቃድ ውጭ ነው አሁን እንደዚህ ይሄን ሴቲንግ ካላስተካከላችሁ ዳውንሎድ የሚያደርግባችሁ። ስለዚህ ምን ሚሞሪያችሁን ፉል የሚያደርግባችሁ አንደኛው ይሄ ነው። ስለዚህ አታችም እንደምታዩት ይሄ በሙሉ የእናንተ በርግጠኝነት እነዚህ ኦን ኦን ናቸው ኦን ኦን። ስለዚህ እነዚህን እያንዳንዳቸውን ኦፍ ታረጋላችሁ ኦፍ ኦፍ ሁሉችንም ኦፍ ታደርጉታላችሁ። ስለዚህ እንደዚህ ካደረጋችሁ እናንተ በምትፈልጉበት ሰዓት የምትፈልጉትን ቪዲዮ ሊሆን ይችላል፣ ኢሜጅ ሊሆን ይችላል፣ አውዲዮ ሊሆን ይችላል ስትፈልጉ ብቻ ነው አሁን በኋላ ዳውንሎድ ማድረግ የምትችሉት እንጂ ካለ እናንተ ፈቃድ ምንም ነገር ዳውንሎድ አያደርግባችሁ ማለት ነው። አሁን ይሄን ካስተካከላችሁት ማለት ነው። ስለዚህ እንግዲህ ቅድም እንደነገርኳችሁ ብዙ ጥቅም ነው ይሄንን ካስተካከላችሁ የምታገኙት። አንደኛ ብራችሁ ቶሎ እንዳያልቅ፣ ሌላኛው ሚሞሪያችሁ ፉል እንዳይል ያለ እናንተ ፈቃድ ማንኛውም ግብስብሱን ሁሉ ዳውንሎድ እንዳያደርግባችሁ ስልካችሁን በቀላሉ በዚህ መንገድ መቆጣጠር ቻላችሁ ማለት ነው። ይሄንን ካስተካከላችሁ በኋላ ሌላ ፕሌይ ስቶርም እንደዚህ የሚስተካከል ነገር አለ። በዚህ መንገድ ማስተካከል ትችላላችሁ ማለት ነው። ቪዲዮ ትንሽ ረዘም እንዳይል በሌላ ጊዜ ተመልሼ እመጣለሁ። ምናልባት እንግዲህ ቴሌ ማለት ፕሌይ ስቶር ውስጥ በዚሁ አጋጣሚ ላሳያችሁና ፕሌይ ስቶር ምን እንደሚስተካከል ፕሌይ ስቶርም ልክ እንደዚያው አፓችሁን ኢንተርኔት ወይም ዋይፋይ ሲያገኝ በራሱ ጊዜ ዳውንሎድ ያደርግባችኋል አሁን ባሳየዋችሁ መንገድ ካላስተካከላችሁ። ስለዚህ አሁን ምንድን ነው የምታደርጉት? እሱን ለማድረግ እዚህ ላይ ሴቲንግ ወይም ከእንትናችሁ ከኢሜጁ ላይ ትገቡና እንደዚህ ሲመጣ ሴቲንግ ነው የምትገቡት። ሴቲንግ ስትገቡ እዚህ ላይ እንደምታዩት እንግዲህ ኔትወርክ ፕሪፈረንስ የሚላለ። በነገራችን ላይ አሁን የማሳያችሁን ቴሌግራምም አሁን የማሳያችሁንም
ቪዲዮ ሰርቼበታለሁ እዛ ላይ ማየት ይችላልላችሁ ግን በዚህው አጋጣሚ ለማሳየት ፈልጌ ነው ስለዚህ ኔትወርክ ኤንድ ኔትወርክ ፕሪፈረንስ ቢላለ እሱ ላይ ክሊክ ስታረጉት እንደዚህ ይመጣላችኋል ስለዚህ ምን ታደርጋላችሁ አፕ ዳውንሎድ ፕሪፈረንስ ቢላለ ስለዚህ ይሄን ክሊክ ስታደርጉት አፕ ዳውንሎድ ኤንድ ፕሪፈረንስ የሚለውን ክሊክ ስታደርጉት እንደዚህ ይመጣላችኋል ስለዚህ የእናንተም የሆነው ኦቨር ኤኒ ኔትወርክ ነው እንደዚህ ሆነ ማለት እናንተ ቀድም እንደነገርኳችሁ ዳታ ስትከፍቱ አፕሊኬሽኖችን ራሱ አፕዴት ያደርጋቸዋል ውስጥ ለውስጥ ማለት ነው ስለዚህ የምትሞሉት ብር ቶሎ ነው የሚያልቀባችሁ ቀድም እንደነገርኳችሁ የስልካችሁን ቢዚ ያደርጋቸዋል ሚሞራችሁ ፉል ይላል ማለት ነው ስለዚህ በዚህ መንገድ ይሄንን ask me every time ምትለዋል የናንተ እንደዚህ ነው የሚመጣው እንደዚህ ነው የሚሆንላችሁ ስለዚህ ask me every time ታደርጉታላችሁ ማለት ነው ask me every time አድርጋችሁት ማለት እናንተ በምትፈልጉበት ጊዜ ነው ይሄንን ነገር ዳውንሎድ ማድረግ የሚቻለው ወይም ደግሞ ተቆጣጣራችሁት ማለት ነው ስለዚህ እቺን ደን ብላችሁ ተወጣላችሁ ሌላኛው አውቶ አፕዴት አፕስ ይሄ ማለት በራሱ ዋይፋይ ሲያገኝ ዳታ ስትከፍቱለት ኢንተርኔት ባገኘ ቁጥር አፕዴት ያደርጋል ማለት ነው ስለዚህ ይሄንን እንዳያደርግ ከፈለጋችሁ ብራችሁን እንዳይበላባችሁ እዚ ላይ ተገቡና ልክ እንደቀደሙ አሁንም ሶስት አማራጮች አሉ የእናንተ እንደዚህ ነው የሚመጣላችሁ ኦቨር ኤኒ ኔትወርክ የሚል ይመጣል ካላስተካከላችሁት ስለዚህ ምን ታደርጋለች መጨረሻ ላይ ዶንት አውቶ አፕዴት አፕ የምትለዋል ይቺን ክሊክ ታደርጉና ደን ትሉታላችሁ ማለት ነው ይቺን ደን ብላችሁ ትወጣላችሁ ያ ማለት እናንተ ስትፈልጉ አፕሊኬሽናችሁን አፕዴት ማድረግ ስትፈልጉ ብቻ ነው ሄዳችሁ ይሄንን አፕሊኬሽን ለምሳሌ ቴሌግራም አፕዴት ማድረግ ፈልጋላችሁ ብላችሁ ገብታችሁ አፕዴት ማድረግ ትችላላችሁ እንጂ በራሱ አለእናንተ ፈቃድ ምንም ነገር አያደርግባችሁ ማለት ነው ይሄን ካስተካከላችሁ ሌላኛው አውቶ ፕላይ ቪዲዮ ይላል እዚህ ላይ እንደምታዩት ይሄም ለክ ተመሳሳይ ነው የመጀመሪያው ነው የእናንተ ካላስተካከላችሁት የሚሆነው የመጀመሪያው ነው አውቶ ፕላይ ቪዲዮ አት ኤኒ ታይም የሚላለ አውቶ ፕላይ ቪዲዮ ኦቨር ዋይፋይ የሚላለ የመጀመሪያው ዳታ ሲከፈትለት ነው ሁለተኛው ዋይፋይ ሲያገኝ ነው ሌላኛው ዶንት አውቶ ፕላይ ቪዲዮ ይሄንን ያለ ምንም ነገር አልፈልግም ብላችሁ ማስተካከል አለባችሁ እቺን ታደርጋላችሁ ማለት ነው ከዛ ደን ምትለዋን ነክታችሁ ማስተካከል ትችላላችሁ ማለት ነው በዚህ መንገድ ስልካችሁን በቀላሉ መቆጣጠር ትችላላችሁ ማለት ነው ቢዚ እንዳይሆንባችሁ ብራችሁ ቶሎ ቶሎ እንዳያልቅባችሁ ስትሞሉ ኢንተርኔት እንደፈልጋችሁ መጠቀም ትችላላችሁ ማለት ነው እንግዲህ ለዛሬ ይሄን ይመስላል ስለተከታተላችሁኝ አመሰግናለሁ በሌላ ፕሮግራም እስከምንገናኝ ሰላማችሁ ይብዛ አገራችን ሰላም ያደርግልን በእያላችሁበት ሰላማችሁ ይብዛ ሰብስክራይብ ያላደረጋችሁ ሰብስክራይብ አድርጉ ይሄንን ደግሞ ያላዩ ሌሎች ጓደኞቻችሁ ስለሚኖሩ ለሌሎች ሼር በማድረግ ላይክ በማድረግ ለሌሎች እንዲያውቁ አድርጉ ምናልባት ይሄንን መታዩት ስለ ስልክ ወይም ስለ ቴክኖሎጂ መታቆሶች ትሆናላችሁ ግን በጣም ብዙ ስለ ስልክ ምንነት የማያውቁ ማለት ብቻ ስልክ መያዛቸውን እንጂ ወይም አንድሮይድ ስልክ መያዛቸውን እንጂ ይሄንን ነገር የማያውቁ ሰዎች ብዙ ስላሉ ሼር አድርጋችሁ ያውቃችሁትን ለሌሎች ማሳወቅ በጎነት መልካምነት ነውና ሌሎች እንዲያውቁ አድርጉ በሌላ ቪዲዮ እስከምንገናኝ ሰላም ሁኑ መልካም ጊዜ ይሁንላችሁ